ባለኮከብ ሆቴሎች የተሳተፉበት ሙዚየሞች፣ የመንግስትም የግል ሙዚየሞች የተሳተፉበት እንዲሁም የእደ ጥበብ ውጤቶች እና የጌጣጌጥ መሸጫ ሱቆች የተሳተፉበት የቱሪዝም ማሰልጠኛ ተቋማት የግልም የመንግስትም የተሳተፉበት እንዲሁም ልዩ ልዩ ባህላዊ ሙዚየሞች እዚህ እንዲገኙ የተደረጉበት ነው። በአጠቃላይ ከ53 በላይ የሚሆኑ ተቋማት የተሳተፉበት የቱሪዝም ንግድ ስራ አውደ ርዕይ ነው ማለት ነው። ሰላም ተመልካቾች፣ እንዴት ናችሁ? አሁን የምንገኘው የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ባዘጋጀው የ2016 የቱሪዝም የንግድ ስራ አውደ ርዕይ ላይ ነው የምንገኘው። ውስጥ ደግሞ በርካታ ተሳታፊዎች የተለያዩ ስራቸውን ይዘው ቀርበዋል። ወደ ውስጥ ዘልቀን ደግሞ ምን ምን ስራዎችን ይዘው መጡ፣ አውደ ርዕዩስ ለተሳታፊዎችም አጠቃላይ ዘርፉን ለማሳደግ ምን እገዛ ይኖረዋል፣ ምን ሚና ይኖረዋል የሚለውን ወደ ውስጥ ዘልቀን ዞር ዞር ብለን የምናስመለክታችሁ ነው የሚሆነው። አብራችሁ ቆዩ። አሁን የምንገኘው በጣም የሚያማምር የኦሮሞ ባህል እቃዎች፣ ቅርሶችን የሚያመለክቱ እቃዎች ናቸው ፊት ለፊት ላይ የሚታዩኝ። እንግዲህ በዚህ ቦታ ላይ እንግዲህ ከኦሮሞ ባህል ማዕከል ከትልቁ ሐይቅ የኦሮሞ ባህል በጽልፋ ጸልፈው እንደ መምጣት ነው የሚቆጠረው። ትንሽ ነው ነገር ግን ይሄ እንደዚህ አይነት አውደ ርዕዮች ምን ፋይዳ አላቸው የሚለውን ነገር ከባለሙያ ጋር ቆይታ አድርገን ወደ እናንተ የምናደርስ ነው የሚሆነው። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። በገነጋኑ ፍተኒ በገነጋኑ ኤግጀኒ ምን ምንድን ነው እስቲ እዚህ አውደ ርዕይ ላይ ይዛችሁ የቀረባችሁት የሚለውን ለተመልካቾች ብትነግርልን። አመሰግናለሁ። እንግዲህ በእንደዚህ አይነት ፕላትፎርም ላይ ያው ብዙ ጊዜ እንቀርባለን። አሁን ለዛሬ ይዘን የመጣ ነው ኦሮሚያን የሚገልጹ ኦሮሞን የሚያስተዋውቁ አልፎም ደግሞ ኢትዮጵያን ለዓለም ሕዝብ ለእርስ በርስም የሚያስተዋውቁ ቅርሶችን ነው ይዘን የመጣ ነው። ለምሳሌ እዚህ ጋር የምታዩ ሆሮሮ ነው። ሆሮሮ የተከበረ የአባገዳዎች ብትር ነው። እዚህ ጋር ደግሞ የምናየው ሲንቄ። እንግዲህ ሲንቄ በጣም በኦሮሞ ማህበረሰብ ውስጥ ትልቅ ቦታ ያለው በጣም ቀጭን ደግሞ ትልቅ ትርጉም ያላት የሴቶች የተከበረች ብትር ነው። እንደዚህ አይነት አውደ ርዕዮች አዲስ አበባ ባህል ኪነጥበብ ቱሪዝም ቢሮ በተለያዩ ጊዜ ያዘጋጃል እና በእንደዚህ አይነት ፌስቲቫሎች ላይ ደግሞ መሳተፍ ፋይዳው ምንድን ነው? እንግዲህ ብዙ ጊዜ ኢትዮጵያ ቱባ ባህል ሀገር ትባላለች። እንግዲህ ቱባ ባህል መሆኑን ደግሞ የምናሳየው በእንደዚህ አይነት መድረኮች ላይ ስለሆነ ያንን ይዘን ነው እንግዲህ የምንቀርበው፣ ይሄንን የምናስታውቀው። በጣም የሚገርማችሁ ይሄ ተማሪዎች ሲመጡ፣ የከተማ ነዋሪው ሲመጣ በጣም ኢምፕሬስ ይሆናል። እንደዚህ ባህላዊ ነገሮችን ሲያይ ወደኋላ ወደ ክፍለ ሀገር ሲኖር የነበሩ አባቶች፣ እናቶች፣ ልጆች ደግሞ ይጠይቃሉ። አባቶች፣ ታላላቅ ሰዎች በጣም እንጆይ ያደርጋሉ፣ ኢንተርቴን ያደርጋሉ። ቀጣይነት እንዲኖረው ምን መልእክት ይኖርሃል? እንደዚህ አይነት መድረኮች ሊበረታቱ ይገባል ብዬ አስባለሁ። ክልሎች፣ በየከተሞች፣ በየአካባቢው፣ በየክልሎች፣ በየዞኖች እንደዚህ አይነት ፌስቲቫሎች፣ እንደዚህ አይነት ባዛሮች፣ የቱሪዝም፣ የባህል፣ የአርት፣ የንግድ ፕላትፎርሞች ተዘጋጅቶ እንደዚህ ሰው ፍሎ ሲደራረግ በጣም ትልቅ ሚና ስላለው አንድ ባለሙያ አንድ ዜጋ ትልቅ ቦታ አለው ብዬ ነው የማስበው። በጣም ነው የማመሰግነው ስለሰጠኸኝ መረጃ። ክብረት ይስጥልኝ። ገለቶማ የሮጋሪስ ሊፈተው ገለቶማ ቦሪስኮታ ቶሌ ቶሌ ነገር ተመረጠ። ለምሳሌ ኦሮሞ የባህል ማዕከል ላይ የማላቃቸው የባህል እቃዎች አሉ። ለምሳሌ የቡና የሚጠጣበት ቁሎ የሚባል አለ፣ ጭኮ የሚበላበት የባህል ምግቦች የሚቀረቡበት ነገር ለምን ፐርፐዝ እንደሚውል አላውቅም። እነዛ ነገሮች ብዙ ነገር እውቀት ወስጃለሁ። ስዕል የምስለው በአክለሪክ ቀለምና በብሩሾች ነው። ተመሳሳይ ግን በአክለሪክ ቀለም ነው የምንስላቸው። እንደምታያቸው እነዚህ ተስፋን ያመለክታል። አሁን የኛው ስል መስኮት ላይ ሆና ውስጥ ሆና ውጩን የምታይ ተስፋን የሚያመለክት ስዕል ነው ማለት ነው። እንደምታያቸው በመስኮት እንትን የተሳሉ ናቸው። ተመሳሳይ ወጥነት ያላቸው ስዕሎች ናቸው። የቤተ ክርስቲያን ስዕል በስርዓተ ቅዳሴ ውስጥ እሱን ስዕል ነው። እነዚህ እንግዲህ ባህላዊ ግብይት ኢትዮጵያ ውስጥ የሚገኘው ባህላዊ ግብይት ነው ያስቀመጥ ነው። ምን ያህል ርቀት ሂደው
ሩቅ መንገድ ሄደው ግብይትን የሚያደርጉትን እሱን በስዕል ያስቀመጥ ነው ማለት ነው። እንደዚህ አይነት አውደሪዎች መዘጋጀታቸው እንግዲህ አንደኛ እኛ ስራችን ላይ እንድንበረታ ያደርጉናል፣ ሁለተኛ ያው ሰውም እንትን ብሎ ወደዚህ ወደ ኪነ ጥበቡ እንዲመጣ ይገፋፋል ማለት ነው። እንግዲህ ተመልካቾቻችን በጣም የሚያማምር የቆዳ ውጤት ነው እዚህ ደግሞ እየተመለከትን ያለ ነው። ምን ምን ይዘው ቀርቧል የሚለውን ነገር እስኪ ተወሰነ ንገሪ። የቆዳ ውጤቶችን የእደ ጥበብ ውጤቶችን ይዤ መጣሁት። ኮፍያዎች ይታወቃለሁ፣ ይኸው አድርጌዋለሁም። ሁለተኛ ደግሞ ይሄን ለማስተዋወቅ ነው፣ በትዕዛዝ እሰራለሁ፣ አንዳንድ ቦታም አስረክባለሁ፣ ውጭ ሀገርም ይላካል። በተለያየ አይነት ከለር ነው እየታየኛለሁ እዚህ ጋር በሌዘ ልሞክር ይቻላል። እስቲ ልሞክር። እቺም ደግሞ በተመሳሳይ ለሙስሊም ወንድሞቻችን የተዘጋጀ ነው አይደል? እንደዚህ በሌዘር በጣም ነው የሚያምረው፣ ቆንጆ ነው። ሙቀት ምናልባት እንዳይሉ ኤር አለው እዚህ ጋር ተበስቶ፣ እንደዚህ ዙሪያው ተበስቷል። በጣም የሚያምር ውበት ነው። አየር ያስገባል። በቃ ንጹህ ነው። በጣም ነው የሚያምረው። ሌላ ሁለተኛ ምርቴ ይሄ እንደምታዩ የእናቶቻችን እደ ጥበብ ነው። አለላ ስፌት ይባላል። ይህንን እንጦጦ ሙዚየም ገብቼ የእቴጌ ጣይቱን አለላ ስፌት አይቼ ነው ይህንን አደባባይ ይውጣ የሚል አይዲያ ወስጄ ነው። ሁለተኛ ደግሞ ከውጭ ሀገር የመጡ ዲያስፖራ ወንድሞቻችን የእኛ ልዩ ነገር ይዘው ሂዱ እስቲ ወደ ዓለም የእናቶቻችን ጥበብ ያስተዋውቁ በሚል ሁለተኛ አይዲያ ነው። አሁን ይሄ ለምሳሌ ለሞባይል ሴፍቲ ነው እኔ የሰራው፣ ለሴቶች ሴቶቻችን እንዳይቀሙ። ይችን ወዲያው አነጋግረው ይችን ወዲያው ነው እዚች ጋር እዚች ጋር ይሄው በቃ ይችን ይዘው አው በቃ መያዣ ሆኖ አው እንዲያገለግል ከፈለጉ የጸሎት መጽሐፍ ሁሉም ነገር ስለሚሆን ሌዘር የማይሆነው ነገር የለም። ኤርፎን ማስቀመጫ ናት እቺ። ኤርፎን ማስቀመጫ ናት። በጣም ነው የምታምረው። ትንሽ ናት፣ አትከብድም፣ ቀለል ያለች በጣም በኤርፎኑ ልክ የተዘጋጀ ነው። በጣም ነው የሚያምረው። እና እስኪ ምናልባት እንደዚህ አይነት አውደ ርዕዮች ምን ይጠቅማሉ ለእናንተ? ለልምድ ልውውጥ ሊሆን ይችላል፣ ገበያ ትስስርን ከመፍጠር አንጻር ሊሆን ይችላል። ምን ያግዛል የሚለውን ነገር ያንሱልን። ከብዙ ባለሙያዎች ጋር የማገናኘት ትልቅ ዋጋ አለው። ሙያተኞች እንድንተዋወቅ ልምድ ልውውጥ እንድናደርግ እኔ ከሌላው የእኔን ደግሞ ለሌላው እድሉን ስለሚሰጠን በጣም ትልቅ ነገር ነው። እንዲህ አይነት ኤግዚቢሽኖች፣ እንዲህ አይነት አውደ ርዕዮች የእርስ በርስ የኢኮኖሚ ትስስር እንዲፈጠር፣ ልምዶችን ሼር እንዲደራረጉ እና ደግሞ ሆስፒታሊቲዎቹ የራሳቸው ያላቸውን የስራ ልምድ ሌሎች እንዲያካፍሉና ኔትወርክ እንዲፈጥሩ፣ ትስስር እንዲፈጥሩ፣ ሽርክና እንዲፈጥሩ፣ በዘርፉ ላይ ከፍተኛ የሆነ እድገት እንዲመጣ፣ የየራሳቸውን ልምድ እንዲያመጡ እድል ይሰጣል ማለት ነው። ቱሪዝም አዲስ አበባ ባህልና ቱሪዝም ቢሮ ሁልጊዜ ኦንኮል የሚያደርገኝ ሳላስበው የሚጠራኝ ሳላስበው አደባባይ ያወጣኝ ሳላስበው የሸለመኝ ስለሆነ በጣም አበረታቶኛል። ከሌሎቹም አስተዋውቆኛል። ትልቅ ግብአት ነው የሆነኝ። ዛኔ የቀረብ ነው ሆቴላችንን የሚገልጹ ነገሮች ነው ማለትም የሩም ፕሮዳክቶቻችንን የሚገልጹ ነገሮች። ከዛ ውጪ ሶስት የስብሰባ አዳራሾች አሉ፣ እነሱን የሚገልጹ ነገሮች ይዘን የመጣ ነው። ብራንዱን ከሌላኛው ብራንድ ጋር መንፈሳዊ የሆነ ወይ ደግሞ አዎንታዊ የሆነ ፉክክር እንዲፈጠርና በኢንዱስትሪው ላይ የራሱ ድርሻ የራሱ አሻራ እንዲያሳርፍ ሰፊ እድል ይሰጣል። በአጭር ጊዜ ደግሞ ሌላው ህዝብ ላይ ለመድረስ እድል ይሰጣል። ሆቴሎች አገልግሎት የሚሰጠው የሆቴል ብቻ ይመስለኝ ነበረ፣ ግን ከቱሪዝም ጋር በጣም በቅርብ ቁርኝነት አድርጎ እንደሚሰራ አንድ ታዝብ ያለውኝ። ሆቴሎቹም እንቅስቃሴያቸውን፣ ሙዚየሞቹ፣ አብዛኛው በአካባቢያችን ያሉ ነገሮችን ብዙ ማናቃቸው ሰዎች አለን። እነሱ በአንድ በተሰባሰበ ቦታ ወደ ብዙ ህዝብ የመድረስ እድል ይሰጣል። ከዚህ ጋር ተያይዞ ስለ ቱሪዝም ባወራን ቁጥር ስለ ኢንዱስትሪው ባወራን ቁጥር ኢንዱስትሪው ላይ የምንፈጥረው ኢምፓክት አለ ማለት ነው። ያ ኢምፓክት ደግሞ ኢንዱስትሪው እንዲያድግ፣ ቱሪስት እንዲመጣ፣ ቱሪስት እንዲሰፋ እድል ይሰጠናል። የአዲስ አበባ ባህል ቱሪዝም ቢሮ ያዘጋጀው አውደ ርዕይ የሚጠቅመው እንደ ሀገርም
እንደ ሆቴልም ብዙ ጥቅም አለው። በተዘጋጀው አውደ ርዕይ ላይ መሳተፋችን ማለት ነው። አንደኛ እንደ ሀገርም እንግዶችን እየተቀበልን እያስተናገድን እንደሆነ እኛም ለሚመጣውም ሰውም ከተማችን ላይ ላለውም ሰውም መግለጽ እንችላለን። ሁለተኛ ደግሞ እንደ ሆቴልም ደግሞ ብዙ ሰው በዚህ ኢትዮጵያ ሆቴልን የማያውቅ ሰው ሊኖር ይችላል፣ ወይ ደግሞ መጥቶ ተጠቅሞ ከረጅም ጊዜ በኋላ ኦልሬዲ እያረሳውም ሊሆን ይችላል። ስለዚህ እንደ ማስታወሻም ይሆንልናል፣ እንደ ማስታወቂያም አውደ ርዕዩን እነዚህ እንድንገልጽበት እንድንጠቀም ይረዳናል ማለት ነው። መንግስት 24/7 በመስራት ከተማችን የስህበት ማዕከል የማድረግ እንቅስቃሴዎችን እያደረገ ይገኛል። ይኸውም የኮሪደር ልማቱና የከተማችንን ወደ ዓለም አቀፍ ስታንዳርድ የጠበቀ ከተማ የማድረግ ስራዎች እየተሰሩ ይገኛሉ። ከተማው ብቻ ሳይሆን አስተሳሰቡም የምንሰጠው ሆስፒታሊቲ ስራዎችንም በዛው ልክ ዓለም አቀፍ ስታንዳርዱ የጠበቀ ሆስፒታሊቲ እንዲኖረን ይጠበቃል ማለት ነው። ከዚህ አንጻር እንዲህ አይነት ኤግዚቢሽኖች፣ እንዲህ አይነት አውደ ርዕዮች የእርስ በርስ ትስስር እንዲፈጠር፣ ልምዶችን ሼር እንዲደራረጉ እና ደግሞ ሆስፒታሊቲዎቹ የራሳቸው ያላቸውን የስራ ልምድ ሌሎች እንዲያካፍሉና ኔትወርክ እንዲፈጥሩ፣ ትስስር እንዲፈጥሩ፣ ሽርክና እንዲፈጥሩ በዘርፉ ላይ ከፍተኛ የሆነ እድገት እንዲመጣ የየራሳቸውን ልምድ እንዲያመጡ እድል ይሰጣል ማለት ነው። ተመልካቾቻችን፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የ2016 የቱሪዝም የንግድ ስራ አውደ ርዕይ በሚል ባዘጋጀው አውደ ርዕይ ላይ ተዘዋውረን እንግዲህ እንደምትመለከቱት ወደ እናንተ ያደረስነው መሰናዶ የተከታተላችሁትን ይመስል ነበር። የዛሬውን አበቃን። ሰላም።